ሰላም ጤና ይስጥልን ውድ የቴሌቪዥን ተመልካቾቻችን የለቱ መርጆች ዘንላችሁ ቀርበናል። በቅድሚያ ማርስተ ዜና። የኢትዮጵያ ቤተክርስቲያናት ካውንስል በስተት ትምርትና ለምዶች ዙሪያ መግለጫ አወጣ። የውድ ቴሌቪዥን አገልግሎትን አጠናክሮ ለማስቀጠል ከፍተኛ ርብርብና ቁርጠኝነት እንደሚያስፈልግ ተገለጸ። ከውጭ በአሜሪካ ዊክሊፍ የተባለውና በመጽሐፍ ቅዱስ ትርጉም አገልግሎት ለተሰማራው ክርስቲያናዊ ድርጅት ህንጻና ይዞታ ለሽያጭ ሊቀርብ መሆኑ ተገለጸ። ከመረጃዎቹ ጋር አብራችሁን ቆዩን። ያማኒል ድብሶነኛ አብራችሁን ቆዩ። የኢትዮጵያ ቤተክርስቲያናት ካውንስል በስተት ትምርትና ለምዶች ዙሪያ መግለጫ አወጣ። ሙሉ መግለጫው እንደሚከተለው ይነበባል። ከኢትዮጵያ ወንጌል አማኞች ቤተክርስቲያናት ካውንስል የተሰጠ መግለጫ ለሚዲያ አካላት በሙሉ ባሉበት የጌታችን የኢየሱስ ክርስቶስ ጸጋና ሰላም ይበዛሉ ዘንድ ጸሎታችን ነው። ጉዳዩ በስተት ትምርትና ለምዶች ዙሪያ የሶስተኛ መደበኛ ጠቅላላ ጉባኤ ውሳኔን ለማሳወቅ ይሆናል። እንደሚታወቀው የኢትዮጵያ ወንጌል ቤተክርስቲያናት ካውንስል በአዋጅ ከተቋቋመበት ጊዜ አንስቶ ከፍተኛ እንቅስቃሴ በማድረግ አባላቱንና ሀገርን የሚጠቅሙ ተግባራትን በማከናወን ላይ ይገኛል። በተለይም በካውንስሉ መተዳደሪያ ደንብና በሀገራችን ሕግ መሰረት አባላቱን በአባልነት በመቀበል ሕጋዊ ሰውነት አግኝተው በነፃነት መንፈሳዊ አገልግሎታቸውን እንዲያከናውኑ ለማስቻል አወንታዊ ተግባርን አከናውነዋል። ከዚህ በተጨማሪ አባላቱ በተሰጣቸው ፈቃድ መሰረት በሕጋዊ መንገድ እየሰሩ መሆኑን በማረጋገጥ ተገቢውን ድጋፍ ለመስጠትና የእርምት እርምጃ ለመውሰድ እንዲቻል የቅርብ ክትትል ስናደርግ ቆይተናል። በመሆኑም የተሰጣቸውን የሕግ ከለላ በመጠቀም ከመጽሐፍ ቅዱስ አስተምሮና ጤናማ ስነ ምግባር ውጭ የሆነ እንቅስቃሴ ሲያደርጉ የነበሩትን በመለየት አስፈላጊውን ትምህርትና ምክር ለመስጠት አስችሎናል። ይሁን እንጂ የካውንስሉን ምክር ተቀብለው ሕዝብን ከሚያሳስት ተግባራቸው ለመመለስ ፈቃደኛ ሆነው ባለመገኘታቸው ስማቸው ከዚህ በታች የተዘረዘሩት አብያተ ክርስቲያናትና ሚኒስትሪዎች ሰርተፊኬት እንዲሰረዝ ተወስነዋል። በዚሁ መሰረት ጋድስ ላይት ግሎሪ ኢንተርናሽናል ሚኒስትሪ ነቢይ ኢዮብ ጭሮ፣ ገዢዋ ዓለም አቀፍ የክርስቶስ ቤተ ክርስቲያን መጋቢ ካሳ ኪራጋ፣ የሰማይቱ ጽዮን ማህበርተኞች የክርስቶስ ቤተ ክርስቲያን መጋቢ ምስጢሩ መዝገቡ፣ የኢትዮጵያ መንግስት እውነት ዓለም አቀፍ ሚኒስትሪ መጋቢ ቢንያም ሽታዬ ያላቸው ሰርቲፊኬት እንዲሰረዝ ተወስነዋል። በመሆኑም የሚመለከታቸው የመንግስት አካላት ከላይ ስማቸው በዝርዝር የተቀመጡ አካላት ከዚህ ቀደም ከነበረባቸው ስህተቶች እንዲታረሙ ቢመከሩም ፈጽሞ ሊመለሱ ያልቻሉ መሆናቸው ታውቆ ካውንስሉ ለሚወስደው ማንኛውም አስተዳደራዊ እርምጃ አስፈላጊውን ድጋፍ እንድታደርጉ እየጠየቅን በቀጣይ በተቋማቱና በግለሰቦቹ ስም የተከፈቱ የባንክ ሂሳቦችና ሌሎች ተዛማጅ ጉዳዮች ሁሉ ላይ የሚወሰደው አስተዳደራዊ እርምጃ አስመልክቶ ወደ ተግባር በመቀየር ረገድ ድጋፋችሁን እየጠየቅን ከዚሁ ጋር ተያይዞ በካውንስሉ ሶስተኛ መደበኛ ጠቅላላ ጉባኤ ከተነሱ አበይት ጉዳዮች መካከል ማህበራዊ ሚዲያዎችን በመጠቀም ለወንጌልና ለእግዚአብሔር ቃል የቀኑ በማስመሰል የመጽሐፍ ቅዱሳዊ የሆነ ተግባር የሚፈጽሙና የሐሰተኛ መረጃ ስርጭትና የስም ማጥፋት ዘመቻ ላይ የተሰማሩ እንዲሁም በማህበረሰብ መካከል ሁከት የሚፈጥሩና በአገር ደረጃም በምዕመናንና በመንግስት መካከልም ጥላቻን የሚዘሩ ግለሰቦችን አስመልክቶ ካውንስሉ በቂ ጥናት ሲያደርግ የቆየ በመሆኑ በቅርቡ ከሚመለከታቸው መንግስት አካላት ጋር በመሆን አስፈላጊውን የሕግ እርምት እርምጃ ተወስዶ በዝርዝር ለሚዲያ አካላት ይፋ የምናደርግ ይሆናል። እግዚአብሔር ሕዝባችንን ይባርክ፣ ሰላሙንም ያብዛልን። የኢትዮጵያ ወንጌል አማኞች ቤተ ክርስቲያናት ካውንስል ጽህፈት ቤት፣ ግንቦት 29 ቀን 2016 ዓ.ም አዲስ አበባ። የውድ ቴሌቪዥን አገልግሎትን አጠናክሮ ለማስቀጠል ከፍተኛ ርብርብና ቁርጠኝነት እንደሚያስፈልግ ተገለጸ። ባልደረባችን ሮማን ክሊል ተጨማሪ አላት። የህይወት ቴሌቪዥን አገልግሎትን አጠናክሮ ለማስቀጠል ከፍተኛ ርብርብና ቁርጠኝነት እንደሚያስፈልግ ተገለጸ። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ኮሚኒኬሽንና ስነ ጽሁፍ መምሪያ አስተባባሪ የሆነው ወንድም ሽመልስ ኃይሌ እንደተናገረው ህይወት ቲቪ ከመቼም ጊዜ በላይ በአሁኑ ወቅት የኢትዮጵያ ቃለ ሕይወት ቤተ ክርስቲያን አባላትና የቤተ ክርስቲያኒቱ አጋሮች ድጋፍ የምትሻበት ወቅት ላይ እንደምትገኝም ተናግሯል። ህይወት ቴሌቪዥን በየአመቱ 3.2 ሚሊዮን ብር ይከፍላል ለአየር ሰዓት ክፍያ። ይህንን የሚከፍለው በየስድስት ወሩ ነው። በየስድስት ወሩ 30,000 ዶላር ወይም ደግሞ በአመት 60,000 ዶላር ይጠበቅበታል። ስለዚህ የአየር ሰዓቱ ከፍተኛውን ክፍያ ይወስዳል። ከዛ ውጪ አስተዳደራዊ ወጪዎች አሉ፣ የሰራተኛ ደመወዝ አለ። በዚህ ምክንያት እንግዲህ በከፍተኛ ፈተና ላይ ይገኛል፣ የፋይናንስ እጥረት ላይ ይገኛል። በሌላ መልኩ ደግሞ ስናይ የህይወት ቴሌቪዥን ምቹ ነገሩ የአመራሩ ጥንካሬ ነው። አብረውን የሚሰሩ ከላይ ያሉ አመራሮች በእጅጉ እግዚአብሔርን የምናመሰግንበት ጉዳይ ነው። ስለ እነሱ መሰጠትና ስለ እነሱ ቅንዓት
ከውጭ ሀገራት መሳሪያዎችን አፈላልገው ሬዲዮችን አፈላልገው ቁሳቁሶችን በማምጣት ክፍሉን ለማደራጀት ከፍተኛ ጥረት በማድረግ ላይ ይገኛሉ። እንደ ስታፋ ባለው ነው ከኛ ጋር ጧትና ማታ እየሰሩ ስላሉ በቅርብ የሚከታተሉን የቤተ ክርስቲያኒቱ አመራሮችን በጣም አመስገን እንፈልጋለን። ይህ አመራር ጥንካሬ ደግሞ በህዝቡ ተሳትፎ ካልተደገፈ የትም ሊደርስ አይችልምና ስለዚህ የኢትዮጵያ ቃልዮት ቤተክርስቲያን የየመዋቅሩ አመራሮች ህዝቡ ምእመኑ በሙሉ እንዲሁም የቤተክርስቲያኒቱ አጋሮች ይሄንን ሚዲያ አጠናክሮ ለማስቀጠል ሚዲያው ተስፋ ያለው ነው ገና የሚሰፋ ነው አዳዲስ ፕሮግራሞችን ይዞ እየመጣ በአዳዲስ ፎርማቶች ስራውን ለመቀጠል በመሰናዳት ላይ ያለ ሚዲያ እንደመሆኑ ይሄንን ሚዲያ አጠናክሮ ለማስቀጠል የበኩላቸውን እንዲያደርጉ በእግዚአብሔር ስም ጥሪያችንን እናቀርባለን። ህይወት ቲቪ አገልግሎት ከጀመረ የሙከራ ስርጭት ጊዜውን ጨምሮ 2 አመት እንዳለፈው የገለጸው አስተባባሪው በዚህ አጭር ጊዜ ውስጥ ግን ተደራሽነቱን በማስፋት የጠራውን የወንጌልን አማኞች አስተምሮ በማስፋት ላይ እንደሚገኝም አያይዞ ተናግሯል። የህይወት ቲቪ በአጭር ጊዜ ውስጥ መደራጀት አንዱ መንስኤ የቤተ ክርስቲያኒቱ አመራር ጥንካሬ መሆኑን የገለጸው ወንድም ሽመልስ ይህ አመራር በህዝቡ ንቁ ተሳትፎ ካልተደገፈ እንደ ቤተ ክርስቲያን ከሚዲያ አንጻር የተቀመጠውን ግብ ማሳካት አዳጋች ሊሆን እንደሚችልም አያይዞ ገልጿል። በግሬት ኮሚሽን የተዘጋጀ የመሪዎች ስልጠና በተሳካው ሁኔታ መከናወኑ ተገለጸ። ግሬት ኮሚሽን ሚኒስትሪ ኢትዮጵያ አመታዊ የመሪዎች ስልጠና መርሃ ግብሩን በአዲስ አበባ ኤግዚቢሽን ማዕከል አከናውኗል። በርቅ ዙሪያ አላማውን ያደረገውና የተለያዩ አሰልጣኞች የተሳተፉበት ይህ የመሪዎች ስልጠና በተለያዩ ቤተ ክርስቲያናት የሚገኙ ቤተ ክርስቲያን አገልጋዮች ተገኝተውበታል። በሚኒስትሪው እንደዚህ አይነት አመታዊ የመሪዎች ስልጠና ከዚህ በፊትም በተከታታይ አመታት ሲካሄድ የቆየ ሲሆን ስልጠናው ከግንቦት 28 እስከ 30 ለ3 ቀናት የታረቁ አስተራቂዎች በሚል ርዕስ ተካሂዷል። ዶክተር መረድ ደበበ፣ ቄስ ዶክተር ገለታ ሰሚሶ፣ ዶክተር ለማ በቀለ፣ ዶክተር ሽፈራ ወልደ ሚካኤል፣ ዶክተር ግርማ አልታዬ በስፍራው ስልጠና ከሰጡትና ንግግር ካደረጉት መካከል ይጠቀሳሉ። በስልጠናው ላይ የአምልኮና ማዕድን በጋራ የመቁረስ መርሃ ግብሩ እንደተካሄደም ከአገልግሎት ማህበራዊ ድረገጽ ያገኘነው መረጃ ያመላክታል። በሀገር አሜሪካ በተደረገ ውድድር የእሳት አደጋ መከላከያ ሮቦት ሰርተው ያሸነፉት ኢትዮጵያውያን ተሸላሚ ሆኑ። ባልደረባችን ሮማን ከሊል ተጨማሪ አላት። በአሜሪካ በተደረገ ውድድር የእሳት አደጋ መከላከያ ሮቦት ሰርተው ያሸነፉ ኢትዮጵያን ተማሪዎች ተሸላሚ ሆኑ። በዓለም አቀፍ ደረጃ በአመቱ በሎሬስ ቴክኖሎጂ ዩኒቨርሲቲ የሚያዘጋጀው የሮቦቲክስ ውድድር ያሸነፉ ኢትዮጵያውያን ታዳጊዎች የተለያዩ ሽልማቶችን ማግኘታቸው ተገለጸ። ታዳጊዎቹ ላለፉት 2 አመታት በአቡጊዳ ሮቦቲክስ ቴክኖሎጂ ማዕከል ውስጥ ስልጠና ሲወስዱና የተለያዩ ፈጠራ ስራዎች ሲያቀርቡ የቆዩ የሁለተኛ ደረጃ ተማሪዎችም ናቸው። ውድድሩ 16 ዘርፎች የነበሩ ሲሆን ኢትዮጵያን ወክለው የተወዳደሩ ቡድን በአምስት የተለያዩ ዘርፎች ተሳትፈዋል። ኢትዮጵያውያኑ ታዳጊዎች ከተወዳደሩባቸው 5 ዘርፎች መካከል በ3ቱ በማሸነፍ ተሸላሚ መሆን ችለዋል። በ2ቱ የውድድር ዘርፎች ደግሞ 5 እና 6 ወጥተዋል። እንደ ወጣት ምህረት ገለጻ አልጋ ላይ የዋሉ ህመማን ለረጅም ጊዜ ሳይገላበጡ ተኝተው ስለሚያሳልፉ ጀርባቸው ይላጣል። ይህ ጃኬት ግን የሰውነታቸውን ሙቀት በመለካት የሚያስፈልጋቸውን የሙቀት መጠን በመስጠት ያግዛቸዋልም ብላለች። እንደ ዘገባው የእሳት ማጥፊያ ሮቦቱ እንዴት እንደሚሰራ ስታስረዳ በኢንዱስትሪዎች ላይ ጭስን በቀላሉ መለየት የሚያስችሉ መሳሪያዎችም በተለያዩ ወለሎች ላይ ይገጠማሉ። መሳሪያዎቹም ጭስ ሲኖር በቀላሉ ለሮቦቱ መልእክትም ያስተላልፋሉ። ከዚህም መልእክቱን የተቀበለው ሮቦት በቀጥታ አደጋ ወደ ተፈጠረበት ስፍራ በማምራት እሳት ካለ ያጠፋል። አሸናፊ የሆኑ ተማሪዎች ሜዳሊያዎችንና ዋንጫዎችንና ነጻ የትምህርት እድሎችን ካዘጋጁ ዩኒቨርሲቲም ተቀብለዋል። መረጃውን ከቢቢሲ አማርኛ አገኘ ነው። ተመልካቾቻችን መረጃዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ አግራት ወደ አገኘናቸው መረጃዎች እናልፋለን። በአሜሪካ ዊክሊፍ የተባለውና በመጽሐፍ ቅዱስ ትርጉም አገልግሎት ላይ የተሰማራው ክርስቲያናዊ ድርጅት ህንፃና ይዞታው ለሽያጭ ሊቀርብ መሆኑ ተገለጸ። ባልደረባችን ጽጌረዳ ለሙ ተጨማሪ አላት። በአሜሪካ ዊክሊፍ የተባለውና በመጽሐፍ ቅዱስ ትርጉም አገልግሎት ላይ የተሰማራው ክርስቲያናዊ ድርጅት ህንፃ ይዞታ ለሽያጭ ሊቀርብ መሆኑ ተገለጸ። ዳንኤል ሲልማን የተባሉት የክርስቲያን ፖስት ተንታኝ እንደገለጹት 167,000 ካሬ ሜትር ላይ ስፋት ላይ ያረፈው የዊክሊፍ መጽሐፍ ቅዱስ ተርጓሚዎች ዋና ጽህፈት ቤት ግዙፍ ህንፃ ላይ ላለፉት 82 ዓመታት ካገለገለ በኋላ ለሽያጭ ሊቀርብ እንደሆነ አስታውቀዋል።
ህንፃው እጅግ በተዋበ ተፈጥሯዊ መልክዓ ምድር የተከበበ መሆኑም ተያይዞ ተገልጿል። የቢሮዎቹ መስኮቶች ፊታቸውን ወደ ተንጣለለው ሐይቅ ያዞሩ ሲሆን ዙሪያ ገቡም በዘንባባና በሌሎች አገር በቀል እድሜ ጠገብ ዛፎች የተከበበና የተንጣለለ አረንጓዴ መስክ ያለው ህንፃ እንደሆነ እየተነገረ ይገኛል። ከኦርላንዶ አየር ማረፊያ 10 ማይሎችን ወይም 16 ኪሎ ሜትር ያህል ብቻ የሚርቀው ይህ የዊክሊፍ ዋናው መስሪያ ቤት አጠቃላይ ይዞታ 272 ሄክታር ሲሆን በጥብቅ ደኑ ውስጥም በርካታ የዱር አራዊት መኖሪያ የሆነና ከመስሪያ ቤትነት ይልቅ ለቱሪስት መስህብነት የተመቸ እንደሆነ እየተነገረ ይገኛል። በዚህ ይዞታ አካባቢ አርቪ የተባለ አንድ ታዋቂ ፓርክ፣ የጎብኚዎችን ማረፊያ ሎጅና ትልቅ ክሊኒክ እንደሚገኙም ተያይዞ ተገልጿል። ታዲያ በርካታ ክርስቲያኖች እንደ ክርስቲያናዊ የአገልግሎት ማዕከል ብቻ ሳይሆን እንደ ቤተ ክርስቲያን ቅርስም የሚያዩት ይህ ግዙፍ የመጽሐፍ ቅዱስ ትርጉም ማዕከል ለሽያጭ እንዲቀርብ መታሰቡን በሰሙበት ቅጽበት ቅሬታቸውን ከማሰማት አልተቆጠቡም። ይሁንና የወቅቱ የዊክሊፍ ኢንተርናሽናል ስራ አስኪያጅ የሆኑት ሚስተር ጆን ጄስነት ግን ዊክሊፍ የታላቁን ተልዕኮ አደራ በብቃት ሲወጣ የቆየ ትልቅ ክርስቲያናዊ ድርጅት መሆኑን ገልጸው ከኮቪድ-19 ዓለም አቀፍ ወረርሽኝ በኋላ አብዛኞቹ የድርጅቱ ሰራተኞች ከቤት ሆነው ዕለታዊ ተግባራቸውን ስለሚያከናውኑ ቢሮዎቹ ኦና ቀርተዋል ተብሏል። ስራ አስኪያጁም አያይዘው ይህንን የይዞታ ሽያጭ በስራ ላይ ያልዋለውን ግዙፍ ይዞታ ወደ ገንዘብ በመቀየር ለተሻለ አፈጻጸም ከማነሳሳት ባለፈ በድርጅቱ ተልዕኮ ላይ አንዳችም ተጽዕኖ እንደማያመጣ አስረድተዋል። በተመሳሳይ መልኩ ክርስቲያኒቱ ቱዴይ ባለፈው ዓመት ይዞታውን የሸጠ ሲሆን ላይፍ ዌይ የተባለው የደቡብ መጥምቃውያን ሚኒስትሪም ከሶስት ዓመታት በፊት ይዞታቸውን እንደሸጡ ዘገባው አስታውሷል። ተመልካቾቻችን ለዛሬ ከያዝናቸው መረጃዎች ወደ መጨረሻው ስናልፍ በተለያዩ ጊዜያት በለንደን ከተማ ተጥለው የተገኙ ጨቅላዎች እህትና ወንድም መሆናቸው ታወቀ። ፖሊስም ወላጆቻቸውን እያፈላለገ ይገኛል። ባልደረባችን ሮማን ክሊል ተጨማሪ አላት። በተለያዩ ጊዜያት በለንደን ተጥለው የተገኙ ሶስት ጨቅላዎች እህትና ወንድም መሆናቸው ታወቀ። ፖሊስ ወላጆቻቸውን እየፈለገ ነው። በተለያየ ዓመታት በለንደን ከተማ ውስጥ መንገድ ላይ ተጥለው የተገኙ ጨቅላ ህጻናት የተመሳሳይ ወላጆች ያሏቸው በመሆናቸው እህትና ወንድም እንደሆኑ በምርመራ ሲረጋገጥ እናትና አባታቸው በፖሊስ እየተፈለጉም ነው። ይህ ይፋ የሆነው ከቅርብ ወራት በፊት በዩናይትድ ኪንግደም በለንደን ከተማ ውስጥ ተጥላ የተገኘች አንዲት ጨቅላ ከዚህ ቀደም ተጥለው የተገኙ ሁለት ልጆች እህት መሆኗ በተረጋገጠበት ጊዜም ነው። ባለፉት ጥቂት ዓመታት በሰሜን በለንደን ተጥለው የተገኙት ሶስት ጨቅላዎች ከተመሳሳይ አባትና እናት የተወለዱ መሆናቸውንም የዲኤንኤ ምርመራ አረጋግጧል። ምስራቅ ለንደን ለሚገኘው ፍርድ ቤት የቀረበው የዘረመል ምርመራ ውጤትም ከአምስት ወራት በፊት ተጥላ የተገኘችው ጨቅላ በተመሳሳይ ሁኔታ እንደ አውሮፓውያን አቆጣጠር በ2017ና 2019 ላይ ተጥለው ከተገኙት ወንድና ሴት ልጆች ጋር ተመሳሳይ ወላጆችን እንደምትጋራ ማሳይቷል። የለንደን ፖሊስ በተለያየ ጊዜያት ሶስት ጨቅላ ልጆች ተጥለው የጠፉት ወላጆች ማንነትን ለመለየት ያደረገው ጥረት እስካሁንም አልተሳካም። ቢቢሲና ፒኤ ሚዲያ ባለፉት ሰባት ዓመታት ተጥለው የተገኙ ልጆች ከተመሳሳይ እናትና አባት የተወለዱ መሆናቸውንም እንዲሁም ዘራቸው ጥቁር መሆኑን እንዲዘግቡ በፍርድ ቤት ተፈቅዶላቸዋል። በቤተሰብ ጉዳዮች ላይ ፍርድ ቤትን የሚያማክረው የልጆችና የቤተሰብ ጉዳዮች አገልግሎት ሶስት ልጆች የስጋ ዝምድና እንዳላቸው እንዳይዘግብ ጠይቆም ነበር። ፖሊስ ደግሞ ልጆች ተጥለው የመገኘታቸው ዜና መሰራጨት ወላጆች ልጆቻቸውን ወልዶ መጣልን እንዳማራጭ ሊያበረታታ ይችላል የሚል ስጋትም ነበረው። መረጃውን ከቢቢሲ አማርኛ አገኘ ነው። ተመልካቾቻችን ለዛሬ ያዝናቸው መረጃዎች እነዚህን ይመስላሉ። ከመረጃዎቹ ጋር ከእናንተ ጋር ቆይታ ያደረግኩት እኔ አማኑኤል ሊብሶ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነው። እንዲዘገቡላችሁ የምትፈልጓቸው ማንኛውም አይነት መንፈሳዊ ክንውኖች ካሉ አሊያም ሀሳብና አስተያየት ካላችሁ ስክሪኑ ላይ በሚገኘው ስልክ ቁጥር አጭር የጽሁፍ መልእክት ልትልኩልን ትችላላችሁ። ከቀሪ የህይወት ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።